زاري بفانا كلمات برنامجين يتوددات تملكاتوتشاتين سران هيوتن رغمو ساوي مرت اون እንዴት አድርጎ መኖር እንደሚችል ጭምር እግረ መንገዳችንን እየተጫወትን ቆይታ እናደርጋለን ድርብልላ ሰፋ የፊልም ጽሁፍ የሚያዘጋጅ ዳይሬክት የሚያደርግ በቀደም ደግሞ ሙያው መምህር የነበረ ነው በእነዚህ ቁም ነገሮች መካከለ ነው ዛሬ ምን ቆየው ይሄ አሁን ያለንበት ቦታ ድርብድል ከዜሮ ወይም ደግሞ ከአጸደ ህጻናት ጀምሮ እስከ 8ኛ ክፍል ድረስ የተማረበት ትምህርት ቤት ነው ስለዚህ የመጀመሪያውን ትዝታችንን ከዚ ነው የምናደርገው ነገረኝ እስኪ በርግጠኝነት በጣም ብዙ ነገር ይቀየራል አይደል እንዴት ነበር አዎ በጣም ተቀየራል ላይክ እኛ ስንማር እንዳለ ብሎኩ ይሄ ነበር እሺ ከዜሮ ክላስ ጀምሮ ነው የተማርኩት ከዜሮ እስከ 8 እሺ ሶ ሁሉን ክፍል አንድ አንድ ክላስ ነበር እና አይ ቲንክ በአቨሬጅ 50 ተማሪ 60 ተማሪ እንማር ነበር ሙሉ ቀን ነው ምናምን አዎ ሶ በ አይ ላይክ ጥሩ ትምህርት ቤት ነበር ላይክ ሙሉ ቀን እንማራለን ሙዚቃ አርት መዝሙር ክላስ ነበረን ስዕል ክላሶች ነበሩ አጤ እነዚህ ከላምታቸው ስዕሎች ራስዎ ስዕል ትቻራችን ነበሩ ትቻር ከበደ ቢሆን ያንተ ስራ ስዕል ውጤት አለበት እዚህ ጋር አይ ለበት ግን ክበውስ ነበር ሁሉም ተማሪ ኪኛው አስፔስ ነበረች ላይክ ኦልሞስት ዜሮ ክላስ ተማሪዎች ቀድሞ ይገባሉ ከአንደኛ ክፍል እስከ 8 ያለው ኪኛው አስፔስ አበቃ የምትወዳቸው ነገሮች ምናልባት አሁን ማንነትህን የሰሩት አሁን በስራህ ላይ በህይወትህ ላይ የምትመነዝራቸው ነገሮች ለማግኘት መሰረቱ እዚ የተጣለ ይመስላል መሰረቱን እዚ ያገኘው ይመስላል አዎ በተወሰነ አለ ለምን እንዳልኩሽ ነው ላይክ አካዳሚኩ ጎን እነዚህ የስዕል የስፖርት እና እነዚህ አርት ላይ የነበረው መንፈሱ ጥሩ ነበር ኦፍኮርስ አንዳንዴ ትንሽ ትምህርት ቤት ስለነበረ አዎ በደም ለመቆጣጠር አዎ ለምሳሌ አዲን የሆነ ሰዓት ለስፖርት ላይ መረብ ኳስ ተጫውቻለሁ ሃንድቦል ሲመጣ ሃንድቦል ሶ ትንሽ ተማሪ ስላለሁ ካለው ትንሽ ፊዚካሊም ቦር ነገር ካፈስቲ ብዙ ኢንቮልቭ የማድረግ እድሉ ነበረ ላይክ አንደኛው እሱ ነው ከዛ ውጪ ግን አሁን ለምሳሌ ለአርት ላይ ምናምን ካወረ ለአርት ስልሽ ድራማ ምናምን ላይ ድራማ ሁሌ ክሪስማስ ፕሮግራም ይኖር ነበር ክሪስማስ ከመጽሐፍ ቅዱስ ላይ የተወሰኑ ታሪኮችን ወስድና ተማሪዎች ለቸርች ሆል ውስጥ ከገና አንድ ሳምንት በፊት ወይ እንደዚህ ፕሮግራም ይካሄዳል እዛ ላይ ኩኪስ እና ከረሜላ ፌቨራይት ጊፍት ነበር ለአስተማሪዎች ዩኒልደሮች አንድ ኩኪስ አንድ ከረሜላ ይዘው መጥቶ መጨረሻ ላይ ለተማሪ ይታደላል ግን ከዛ ቤት ቸርች ውስጥ ፕሮግራም ተካሂዶ ድራማ ምናምን ይሰራል እሱ ከነገና ነው ያማርኛ መምህሮቻችን ከነበሩት ሶስት ፔሪዮድ አንደኛው ለድራማና ለስነ ጽሁፍ አይነት ነበር ዴዲኬትድ የምታደርገው ትልቅ ሸርገነት የምትባል አስተማሪ ነበረች እሺ ሶ ሁሌ ሶስተኛው ክላስ በሳምንቱ የሶስተኛው ክላስ እንደ አሁን ቴሌቪዥን ላይ ያሉታሉ መዝናኛ ፕሮግራሞች ሶ ሳማው እሱን ከቻዘ በመጽሔት አይነት ፎርማት አዎ በሱ ፎርማት አንዱ ተማሪ ግጥም ያቀርባል አንዱ ተማሪ ድራማ የሆኑ የሚዘምሩም ካሉ ሊዘምሩ ይችላሉ ኦር ኤኒቲንግ ያላቸውን ይደረጋልና ያ በዛም አይ ቲንክ የተወሰነ ረጅም ጊዜ አክቲቭ ነበር ትዝታ ትወዳለህ ትዝታን ይወዳለሁ መርጣለሁ እንጂ ትዝታ ወዳለሁ ትዝታ ላይ ያለህ አቋም ምንድነው ና እኔ ወደፊት ከሚሉት ነው አዎ እኔ ከወደፊት ነው እኔ ፐርሰናሊ ነገን ማኔጅ ማድረጉ ነገን የተሻለ ለማድረግ ነገ ላይ ሚሎላ ማተኮር ምርት ሰው ነው አሁን ወዴት መሰለህ ምን ሄደው ወጣትነት አዋቂነት የሥራ ህይወት በደንብ መሰረቱን ወደ ጣለበት ቦታ ነው ምን ሄደው ይስማማል ቸር አይደለ እሺ አብረን እንሄዳለን መልካም ጊዜ እሺ አባ ዩኒቨርሲቲ ዋናው ግቢ ውስጥ ነው የምንገኘው እኔ ሆዴን ባርባር ይለኛል ድሬ ድንግጥ ላለው ርብሽር ብሽላለው እዚህ ነው መጀመሪያ ዲግሪ ትምርቴን የተማርኩት ሁለተኛ የለኝም በከታነንም ዲግሪ እዚህ ነው የተማርኩት ታሪክ ትምርት ክፍል አንተም ደግሞ እዚሁ ነው መጀመሪያ ዲግሪህን የተማርከው ሁለተኛ ዲግሪህን የተማርከው ያስተማርከው
እዚህ ነው ምን ማለት ነው ላንተ የተለየ ስሜት አለ ደስ ይላል እንደ ህይወት አንድ አካል ታይዋለ ነው ለኔ አን ዩኒቨርሲቲ አይ ቲንክ ለ12 አመት 13 አመት ቆይቼበታለሁ እሺ የመጀመሪያ 4 አመት ፖለቲካል ሳይንስ ነው ኢንተርናሽናል ስማር ከዛ ደግሞ 2 አመት ማስተርስ ተማርኩ እሺ ከዛ በኋላ 6 አመት ለ7 አመት ነገር ደግሞ እዛ ፖለቲካል ሳይንስ ዲፓርትመንት በመምህርነት አገልግያለሁ 7 አመት አስተማር አዎ በጣም አጭር ጊዜ ነበር የሚመስለኝ እኮ አዎ እኔም የሆነ የተመረቁ ልጆችን ካውንት ሳረግ ነው አዎ ሶ 6 አመት ነገር አስተማር 6 አመት ተኩል ምናምን አስተማርያለሁ ማስተማር ደስ የሚል ነገር በጣም አሪፍ ነው አሁን ጥሩ ለኔ አሪፍ ነበር እሺ ሲመዝለኝ ከልጆችም ጋር የነበረኝ ግንኙነት ብዙ ማትራራቁም በጊዜው በድቤ አዎ በድቤ ማንራራቅም ከዛ ኢንጆይ ማርጊያለሁ ከዛ ዲፓርትመንት የነበረው የኮሊጋል መንፈስ የምትሰሪበት ለነበሩ ዶክተር መሻት ልቆቹ ዶክተር መረራ አለ ዶክተር ያቆብ ዶክተር ካሳው ነበሩ በኋላ ፕሮፌሰር ሆነዋል ሶ እነዚህ ትልቆችም አሉ ያንገር የነበር ነው እኛም ማለት ግን አይ ቲንክ የትምህርቱ ኔቸር ይሁን የሰዎቹ ላይፍ ኤክስፒሪየንስ ብዙም ሃይራርኪካል አልነበረም እንደ ወዳጅ ነው ቀረታችሁ ሶ ነፍስኔ ማራው ገብሩ መኪና ሰጥቶን መሳይድና ብሉና ነው ምናምን የሚለን አይነት ፕሪቪሌጅ ነበር ሶ ግንኙነቱ ጥሩ ነበር ብቻ ድርብድል አሰፋ ጋር ያወራን ነው ድርብድል አሰፋ ጸሐፊ ዳይሬክተር ነው በቀደመሙ ያው ደግሞ በዚህ አሁን ባለንበት 6 ኪሎ ዩኒቨርሲቲ ዋናው ግቢ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት በጣም ከሚወደዱ ወጣት መምህራን መካከል ነበር ዛሬ እዚህ የመጣንበት ምክንያት እንግዲህ አሁን አረፍ ብለን እናወራው ነው ከዛም በኋላ ሌሎች ጨዋታዎችን እንጨምራለን በያላችሁበት መልካም የረፍት ቀን እንዲሆንላችሁ እንመኛለን ጓደኞቼ ድሬ ነው የሚሉ አይደል ድርብድል ትንሽ ረዘም ስለሚል ይመስላል አይ ላይክ እንደ ኒክኔም አይደለ አጠር እሲ እንደዛ ነው የተለመደው በርግጥ አድሩ ድሩ ድል የሚለው ራሱ እንትን ለኤሌመንታሪ ምናምን ይያለ ይከብድ ነበር አዎ ለመጥራት ማለት ነው ላይክ በነካጃችን የቤተሰባችሁ የመጀመሪያ ልጅ አይደለም የአቶ አሰፋና የወይዘሮ ሃና የመጀመሪያ ልጅ ምን ይዘህ መጣህ ነው ድርብድል የተባልከው ከዛ በኋላ የመጡት ድሎች የሚበልጡ ይመስለኛል እኔ ዝም ብዬ ሳስበው ስለ ስምህ ጠይቀህ ታውቃለህ አይ ቲንክ ምንድነው አንደኛ እኔ ስወለድ አሰፋ ፋዘር የሆነ ዲፕሎማ ነገር ተመጨረሰው መጣ መሰለኝ ሌላ የሆነ ነገር ስፔሻላይዘር ነው ከዛ ፊት ደግሞ አያቴ የሞቱ ነበር ሃና ማዘር ፋዘር ማለት ነው አያቴ ሶ እሱ አለ አይ ቲንክ እንግዲህ እነዚህ ነገሮች እንቱ ኮንቴክስት ወስደው ናመሰለኛው ወንድ ልጅ መጣለ አዎ ግሩፕ አላቾ ነው የቀደሙ ሰዎች ደግሞ ብቻቸውን አይወስኑም እኮ እንደ አይነ ነገር በደንብ ተማክረው ሪዮን ጄኒያን ድርብድል አለ የነሱ ጓደኛ አንደኛው ልጅ ኮከብ ነው ስሙ የታናሽ ወንድሜ ያን ግሩፕ ነበር በፊት ግን መከበዱ ነበር በመግቢያችን ስናወራ ወደዚህ የመጣን 7 አመት በትምህርት ክፍሉ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት 7 አመት አስተማርክ ቀላል ነገር አይደለም በእኔ እምነት በአንድ አገሪቱ ውስጥ ባለ ትልቅ ዩኒቨርሲቲ ውስጥ ይክፋሚል ማስተማር በግለሰብም ደረጃ በጣም የሚገርም ነገር ነው በቤተሰብም ደረጃ ደግሞ እንዴ ልጃቸው የሚያስብል ነው ለምንድን ነው ማስተማር በቃኝ ያልከው ከድሮ ይሄ ፊልም የመስራቱ ፍላጎት ነበር እሺ ሶ ከትምህርት ቤት ጀምሮ በጣም አክቲቭሊ ሰራው ስለነበረ በኋላም እዚህ የሚያስተማርኩ ጎን ለጎን ፊልም እማር ነበር ሷሩ አንዳንዴ የሚታወቅ ይችላል ማለት በሆነ ፖይንት ላይ ሙሉ ጊዜ ማረግ የምፈልገው ነገር የፊልሙን ነው እሺ እሱ ነገር ስለነበረኝ በኋላ ደግሞ ሁለቱንም እኩል የተወሰነ ጊዜ አስኬድኩት ላይክ ዩኒቨርሲቲ እየሰራው ፊልሞችንም ዶክ ዶክመንተሪዎች ነው ቤዚካሊ የሰራው ያኔ ዶክመንተሪዎችን እየሰራው እንደ ሙከራም ነገር ነበር ከዛ ሙከራው የተወሰነ ፌስቲቫሎችም ላይ ቀበላ አገኘ ምናምን ሶ ያ ፖዚቲቭ ነበር እሺ ሶ ፍላጎቱ ሁሌ ስለነበረ
ሁለቱን እኩል ያስኬድ በጣም ረጅም ጊዜ ምን ፌር መስሎ አልታየኝም ለራሴ። አይ ኖ በጣም አሪፍ ቦታ ነበር ዩኒቨርሲቲ። እዛ እዚህ ማስተማርም ፕሪቪሌጅ ነው በብዙ መልኩ። ግን አንድ የተሰማኝ ነገር ሁለቱን ቦታ ደግሞ 50-50 መሆን የምፈልግ ሰው አይደለም ለራሴ ማለት ነው። ቀደም አንድ ነገር በትኩረትና በጥራት መስራት መውድ ሰው ነኝ ብለኸኛል። ስለዚህ አይ ቲንክ እሱኛውም ስላለ ካልሆነ ደግሞ ሜቢ አንዳንድ የምንተቻቸውን አስተማሪዎች ሊሆን ነው። ላይክ መጀመሪያ ጥሩ ትወኝና ከሆነ ጊዜ በኋላ ኮርስ አትቀይሪ፣ ማቴሪያል አብዙ አታነቢ፣ ተማሪዎቹ አዲስ ስለሆኑ አንቺ መግባት ትችያለሽ። ከዛ ግን አንዳንዴ እንዳልኩሽ የምንተቻቸው አስተማሪዎቻችን ነበሩ አሉ አይደለ፣ አፕዴት አያደርጉም ራሳቸው ምናምን የምንላቸው እሱኛው ሩቲን ውስጥ መግባት አልፈለግኩም። ሌላኛው ደግሞ ሜቢ እኔን ይህን ቦታ ደግሞ ከልክ እንደ ህልሙ የሚያስብ ሌላም ሰው ሊኖር ይችላል። ሜቢ የሌላም ሰው ቦታ ይዤም ሊሆን ይችላል። እኔ ማድረገው የምፈልገው ነገር ካወቅ እስካለ ድረስ ለማድረግ ደግሞ የሚችል ከሆነ ለምንድን ነው ይህንን በዚሁ ልክ ሊያደርግ የሚፈልግ የሚያስብ ሰው እያለ ቦታው ለሱ በለቀለት ሌላ የሚጠቃው ሰው በኩል የእሱ የእሷ ፋሽን ከዛ ፋሽን መሆኑ ብቻ ደግሞ የሆነትም ከኔ የተሻለም ኮንትሪቢዩት የሚያደርጉበት ቦታ ሊሆን ይችላል። እድ በእነዚህ ምክንያቶች በዋነኝነት ግን እኔም ከጀርባ ሁሌም ስፈልገው የነበረው ነገር ስለሆነ ነው ዩኒቨርሲቲ የሚለቀቁት ማለት ነው። አብዛኛው ውሳኔዎቻችንን እንግዲህ በአስተዳደጋችንም በቤተሰብም በማህበረሰብም መዋቅራችን ካየ ብቻችንን የመወሰን እድላችን በጣም ጠባብ ነው። ተቆጫችን መካሪያችን ብዙ ነው። መጥፎ አይደለም በራሱ ዝም አሉ ቤተሰቦች ጓደኞች ዶራይን ሰው ያንድ በሉት መከሩት አልተባለ። አሁን አስተዳደጉ ማተር ያደርጋል ማለት ነው። አሁን እኛ ስናድግ በቃ ቤት አና ማሰፋ በነፃነት ነው ያሳደጉ። በተለይ አሰፋ ኤክስፖዝ ያደርግሻል ለነገሮች ማለት እንደ ኖርማል እንደ ሁሉም ቤተሰብ ነው አቨሬጅ ሆነን ያደግነው። ላይክ የተ ነገር ቀጥቶ ምናምን ሳይሆን ግን ውጪውን እንድናይ ላይክ አሁን ቅዳሜና እሁድ ብዙ ጊዜ እኛ ከአሰፋ ጋር እንዞር ነበረ እቤት ከምንውልበት ስቴዲየም መግባቱ ቲያትር መግባቱ ወጥቶ ሻይ መጠጣቱ ምናምን እነዛ ነው ያስደረግሽ። እና ኢንደሚን ታይም ደግሞ ስንመለስ በእኔና ወንድሜ ታናሽ ወንድሜ ግሩፕ ከሳንጆ ጋር አብረን እንመለሳለን። እሱ ትቷችሁ? አዎ እሱ ሌላ ቦታ ጉዳይ ካለው ማለት ነው። ሶ እነዚህ ነገሮች ሶ የውሳኔ ልምምዶች ይኖርሻል ማለት ነው። በትንንሽ ቢመስሉ በዛ እድሜ ጀምሮ የሚያድጉ ሰው የሚመርጠው ነው ይባላል አይደለም? ህይወት በአብዛኛው የምትመርጠው ነው። ይሄ ዝም ብሎ እኔ እናንተ አሁን ቁጭ ብለን እንደዚህ ደስ በሚል አየር እንደምናወራው ቀላል ነገር አይመስለኝም። ምርጫ ቀላል ነው አይደል? ማለት እንግዲህ ምርጫ አሁን በሁለት መልኩ ልናየው እንችላለን። ይሄ የመንፈስ እርካታ የመንፈስ ያው ለሁለት ነገር አይገዛም፣ ሁለት ነገር ሜንቴን ማድረግ አይቻልም አይደል? ሶ ሜቢ አሁን ይሄኛውን ፊልም ልስራ ብዬ ላለፈው 10 ዓመት ሞር ፎከስ ያደረኩት ፊልም ላይ ነው። እሺ ሶ እኔ አሁን ገና እየጀመርኩ ነው እንደ ፊልም ሰሪ ማለት ነው። ገና ታስገርመናል ከዚህም በላይ ብዬ አስባለሁ። ፖይንቱ መሰለኝ 10 ዓመት እንደ ትምህርት ቤት እንደሄደ ሰው እየሰራሁ ቢሆን ማለት ነው። እንደ ትምህርት ቤት እንደሚሄድ ሰው ደግሞ ኑሮሽም ነገርሽም እንደ ተማሪ ነው የሚሆነው። ሜቢ በዛኛው በፖለቲካል ሳይንሱ ብቀጥል ኖሮ ያለ ፊልሙ የ10 ዓመቱ ደግሞ ሌላ ሌቭል የምታድጊበት ሊሆን ይችላል። ሶ ዳ ኩድ ቢ በካሪየር ዋይዝም በማቴሪያል አቺቭመንቶችም ሊሆን ይችላል። ግን አሁን የዝግጅት ጊዜ የትምህርቱን ጊዜ ጨርሻለሁ። አሁን የድርጊት ጊዜ ነው። እኔ ዛሬ የሆነ ነገር ሀፕን ቢያደርግ ሪግሬት ማድረግ ነገር የለኝም። ሶ አይ ቲንክ ዳት ልዩነቱ ይሄ በጣም አስደናቂ ነገር እኮ ነው። ወደኋላ ህይወቴን ሳየው የምጸጸትበት ምንም ነገር የለም ብሎ ቀና ብሎ ከመኖር በላይ ምን ሽልማት አለ? ለእኔ ለዛ ነው ማስበው። በጣም ነው የሚገርመው። ይሄንን እኔ የማስበው ይሆናል መቼም እዚህ ግቢ መተን ቁጭ ብለን ስለ ግራና ቀኝ ባናወራ ትክክል አይደለም አይደል? ሌሎች ጨዋታዎቻችንን ከግቢ ወጠን እናወራለን አለን ጊዜ ማኪያቶ እየጠጣ ስለ ግራና ቀኝ ንገረኝ እስኪ ቦታው ላይ ስላለ። በዋነኝነት የመቅረጫው ሴቲንጋችን ቦታችን እዚህ አሁን ካለንበት 300 ሜትር ምናምን የሚርቅ ቦታ ነው። ቦታውን ላይክ መጽሐፉን አይዲያው ምናምን ካዘጋጀሁት በኋላ ለመቅረጽ ቦታ እየፈለግን ነበረ። በዚህ ማለት የተወሰኑ ሎኬሽኖችንም አየን። መጨረሻ ላይ ግን በባህል ማዕከል እንዲሆን ስንመጣ ከዛ ተባበረን። ባህል ማዕከል አዲስ አበባ ዩኒቨርሲቲ
ቲያትር ዲፓርትመንት ያሉ ሰዎች ከእንደና ነተስፋዬ ከባልማከል ናሽናፊ ይባላሉ። ሶ የዛ ትብብር ቦታው ላይ ፈቃድ አስፈቅደን እንድንጀምሩ ነው ማለት ነው። ሶ ያ ጓኒት እዚህ ነው እየሰራን ያለ ነው። የመጀመሪያውንም ሲዝን እዛ ነው እየሰራ ነው። አሁን ሁለተኛው ሲዝን ጀምረናል። ከረሳ ገብተናል። ያ አይ ቲንክ ኢት ዊል ሪሲቭ ዲ በጣም በተመልካች ጥሩ ቅበላ አግኝቷል። ለኔም ትንሽ ሰርፕራይዝ አድርጎኛል። ምን ነው ያረጋል? አልጠረጠርክም እንደዚህ ይሆናል ብለ? ሆነስትሊ አንደኛው ነው እኔ ስለወደድኩት ነው የምሰራው። ላይክ መጽሐፉን አነበብኩት፣ ስቶሪው ተመቸኝ። ከዛ ህይወት ጓደኛ ነች፣ ህይወት ታደሰ ተርጓሚዋ፣ ጠየኳት፣ ወደ ስራ ገባል። ጋዜጠኛ ሆኖ ለሚኖር ሰው ማውራት እንደ ሱስ ይመስላል። የምታወራው ምንድን ነው የሚለው እንደተጠበቀው ነው፣ ግን ከዛ ነገር መለየት በጣም ሊከብድ ይችላል። የወጡ ሰዎች ደግሞ በጣም ይናፍቃቸዋል፣ ማይክ ይናፍቃቸዋል፣ ካሜራ ይናፍቃቸዋል። ማስተማር ናፍቆ ያውቃል? እዚሁ ተናዘዝ። አይ አንዳንዴ እንዲያውም አሁን ቼርማኑ የሆነ ጓደኛዬም ነው እና እንዲሁ አንዳንዴ እሱም ይላል አትመለስም ምናምን ይለኛል። በሆነ ጊዜ ላይክ አንዳንዴ ህጎቹ አይፈቅዱም። ገባሽ? ላይክ ምን ብሎ ገብተሽ አታስተምሪም። ሶ የራሱ ያለ አሰራር አለው ምናምን፣ ግን በተወሰነ ጊዜ እንዲሁ ለአመት ወይ ለአንድ ሴሚስተር የሆኑ ኮርሶችን በፊት ሜቢ እያስተማርሽ በሌላ ነገር ብሬክ እንደምትወስጂ ያለ ሜቢ ያው ነው በፊልሙ ትቆይና ትንሽ ራስሽን አብዴት አድርጌ አንድ ሴሚስተር ወይ ምናምን የሆኑ ኮርሶች ላይ እንትም አንዲዮ ዊሽ አረጋለሁ። እኔ መመኛለሁ። ማኪያቶ ትወዳለህ? ማኪያቶ ትጠጣለህ? ቡና አልጠጣም፣ ጥቁሩ ቡና። አዎ፣ ግን ማኪያቶ ትጠጣለህ? ድሮ እንደዚያ ስለሚባል አልጠጣም። እንደ ድሮ ይሄ ፋዘር እንደዛ ስላሳደ አትስጣቸው ስለሚባል በዛ ስላለ፣ ግን ማኪያቶ ትጠጣለህ? ስለዚህ ማኪያቶ ደግሞ እየጠጣን አንዳንድ ጨዋታዎች እናድርግ። ይቻላል፣ እንውጣ አይደለም? አዲስ አበባ ዩኒቨርሲቲ ዋናው ግቢ ውስጥ ነበርን ከድሬ ጋር። ከስራው ከህይወቱ እንደው አለ አይደለም ከወጣትነቱ እያነሳን ተጫወትን እና ደግሞ ማኪያቶን ጠጣ ብለን መጣን። ይሄ ቦታ ድሬ በጣም ብዙ ነገር ማለት ነው። እዚህ ካፌ ውስጥ ስንት አመት ተቀምጣ? ለስንት አመት ታውቀዋለህ ይሄንን ካፌ? 12 12 አመት። በየቀኑ ጠዋት ላይ እዚህ ቦታ ትቀመጣለህ? ብዙ ላይክ ዩዥዋሊ ቁርስ ወይ እዚህ እበላለሁ። እሺ። ከዛ ከቁርስ በኋላ ምዘራውን ወይም ጽፎም ካለ ላይክ ይሄኛው እንደ ራይቲንግ ስፖት ነው ማለት ነው። ያለፈውን 12 አመት በየቀኑ እዚህ ቦታ ላይ ማኪያቶ ጠጥተሃል፣ ቁርስ በልተሃል። ለመጻፍ ይመቻል አይረብሽህም? መንገድ ዳር ስለሆነ ብዬ ማለት ነው ለመጻፍ ምትም። ቆይን ጥያቄ ማኪያቶ ለዘሰ ይችላል። በጣም ቆንጆ፣ በጣም ቆንጆ። በዛውም አንዳንድ ነገሮችን ይዘና አዘዘልኝ። ማኪያቶ ስታዘዝ የተወሰነ ፐርሰንት ዋት እዚህ ከሳብ ይሄ ደግሞ ከሳብ ሌላ አንድ ሌላ ወደ ከሳሊሳ አንድ ሌላ ካፌ አለ ወይ እዛ ሂጄ እቀጥላለሁ። ሳሪ እንደ ትሬንድ መቀጠል ይችላል መሰለኝ። አንዳንድ ሰው እንዳት ሲሆን ጸጥ ያለ ቦታ ምናምን ሜቢኒያም የሆነ ሰዓት ጠርቼ ሰው አግኝቼ አውርቼ መቀጠል ይችላል። መቼም ሰውን ከሰው ይለየዋል ብዬ ከማስባቸው ነገሮች መካከል በግሌ አንድም ነገርን የሚያይበት መንገድ ሁለትም ደግሞ ላየው ነገር ያለው መሰጠት ወይም ይሄ በጣም ዲሲፕሊንድ መሆን ነገሩን በትክክል ማድረግ። ስለ ስራ ዲሲፕሊን አውራኝ እስኪ። እንዴት ነው የምትረዳው ለስራ ያለህን መሰጠት? ለስራ የምትከፍለውን ዋጋ እንዴት ነው የምታየው? በጣም ኮስተር ብለህ ከምታረጋቸው ነገሮች መካከል ዋናዎቹ እነዚህ ይመስሉኛል። ሶ እኔ ላይክ እንደ ራይተርም ወይ እንደ ዳይሬክተርም ለምሳሌ አሁን ነገር ከረሳ ካለ እኔን ብለው የሚመጡ ሰዎች አሉ። እኔ ናምነው ማለት ነው። ገባሽ? እኔ ናምነው 50 60 ሰው ይመጣል። ድሬ የሚያደርገውን ነገር ለነገ ያውቃል ብለው ማለት ነው። ስለዚህ እነዛ ነገሮች በተቻለ መጠን ኮንትሮል ማድረግ አለብኝ። ወይንም ያ ማለት ደግሞ ላይክ ለአርብ ቀረሳ ቢኖርኝ ሰኞም ፊክስ ማድረግ ያለብኝ ነገር አለ።
ለምን አንዳንዶቹ ነገሮች ሂደት ስለሆነ ማለት ነው። ግን በኋላ ጀጅ የምትደረጊው ስክሪን ላይ ነው። ሰዎች በሚያዩት ይመዝናል። ይመዝናል። እዛ ላይ በተቻለ መጠን ክፍተት እንዳይኖር ያቺኛዋን የስክሪኗን ቫልዩ አንደርስታንድ ካረሽ ከዛ በፊት ያሉት ነገሮች መደረግ ያለባቸው ናቸው። ምንም ኮምፕሮማይዝ የሚደረግ ነገር አይደለም። ስለዚህ ያን ዲሲፕሊን የምትይው ነገር በቃ የገባሽበት ነገር እስከሆነ ድረስ የገባሽበት ነገር ነው ወሆነ ነገር ነው የሚታየው እና የሚለካው። ሶ እዛ የሚታየው ነገር ላይ ክፍተት እንዳይኖር በቃ ማድረግ ያለብሽ ነገር ማድረግ አለብሽ። ስፖርት ወዳለ? አዎ። ሁለቱንም ማየት መጫወት? አይ ጥሩ እንኳን አስተቻች ነኝ። ኳስ በደንብ ይሄን የሚያዩ ይሄን ፕሮግራም የሚያዩ ሰዎች ይሄንን የሚመሰክሩ ይመስለኛል። አዎ እጫወት ነበር። ከዛ ደግሞ ዩኒቨርሲቲ ለፖለቲካል ሳይንስ ዲፓርትመንት እጫወት ነበር? አዎ ዲፓርትመንት ሁለቴ ሶስቴ ሻምፒዮን ነበር ነው የግቢው። ከዛ በፊት ደግሞ ለ 14 ዓመት ምናምን እያለሁ የአዲስ አበባ አንደር 14 ምናምን ሻምፒዮን ነበር የኛ ቲም የሰፈር የእንጦጦ አለኝታ የሚባል ቡድን ነበር። የተወሰኑት ያው ናሽናል ቲም የተጫወቱ ልጆችም አሉ ከኛ ጋር ክለብም ገብተው የ11ኛ ክፍል ስገባ ፋዘር ኦኬ አሁን ደግሞ ወደ ትምህርት ላይ አተኩር ስላለኝ ነው እንጂ እስከሆነ እድሜ ድረስ እንዲያውም ኳስ ተጫዋችም ደግሞ ነበር። ባሰ ያኛው ቡድን ማን ነው ስሙ የነበረው ሰማያዊ ማሊያ የምትለብሱበት? ብሉ ስታር። በስራዎች መጀመሪያ ሰሞናት አጫጭር ፊልሞችን በመስራት ዓለም አቀፍ የፊልም ፌስቲቫሎች ላይ ተሳተፍ ነበር አይደል? እንደውም በደንብ በማሸነፍም በደንብ መታያ የሚሆኑ ነገሮችን በመስራት በጣም የሚገርሙ ጊዜያቶች እንደነበሩ አስታውሳለሁ። ስለነሱ ንገረኝ እስኪ። ና ያ ያኔ እንዳልሽ ፍላጎት ምን ናቸው ያስታውስከኝ? ፊልም የመስራት ፍላጎቱ ነበር? አዎ። ሶ ግን ፍላጎት ብቻ ነው እንትናል የሚሆነ ስቴፕ ይፈልጋል አይደል? አዎ። ሶ የመጀመሪያ ፕሮጀክት የሰራሁት እንዲያውም አንድ ጓደኛዬ ነች የላከችልኝ ክላይሜት ቼንጅ ወርልድ ክላይሜት ቼንጅ ምናምን ኮፐንሃገን ሲካሄድ ለፊልም ኮል አውጥቶ ማለት ነው። ሶ አየሁትና ኦኬ ለምን አልሞክረውም? እንዲያውም ያኔ እንዲሁ ኦንላይን ካና ነገሮች ከማየት ውጪ ፊልም ስኩል እዚህ ፕራይቬት ብሉ ናይል ፊልም ቴሌቪዥን አካዳሚ ተምሬ ነበረ አንድ አመት ኮርስ አላቸው እና እዛ ከመግባቴም በፊት ሶ የመጀመሪያውን ፊልም ስለ ኤንቫይሮንመንት ነገር ስሞክስ ኦፍ ኢንዱራንስ የሚል ምንም በቂ እውቀትም አልነበረኝም፣ በቂ ዝግጅትም አልነበረ ምናምን። ካሜራማን የራሱ የማውቀው አንድ ጓደኛዬ ነው ምናምን። ከዛ ኤዲት ያደረገው ሳሚ ነው። ሳሚ ሌላ አብረን እሱም ኮምፒውተር የሚሰራ ግን እንዲሁ ፊልም አንዳንዴ ስለምናወራ ኢንትረስት የነበረው ምናምን ነው። ብቻ ሳማ አቲንግ የአራት ደቂቃ ነው የአምስት ደቂቃ ነገር ሰራን እና ላኩ። ያ የመጀመሪያው እንትኔ ነበር እና ተላከ ምናምን። ሀሳቡ ስለ አሮጌ መኪኖች፣ የኢትዮጵያ ውስጥ ያሉ አሮጌ መኪኖች ክላይሜት ላይ ያላቸውን ኢምፓክት ነገር ለማሳየት ነው። ሲምፕል ነገር ምናምን። ከዛ ላኩኝ። ቢሮ ገብቼ ኢሜይል ቼክ ሳረ ኮንግራቹሌሽን ፊልም እንደዚህ ተመርጧል፣ ስክሪን ይደረጋል አለ። ኦኬ ሶ መስማማልከ ኦኬ ጥሩ ነው። አይ የሆነ ነገር አለ። ሶ ከዛ በኋላ ግን ሌላ አንድ ዶክመንተሪ የሰራው ብሮክን ቼን የሚል ብቻ እያለ መጀመሪያ ስነሳ ብዙዎቹም በዶክመንተሪ ነው። ግን አሁንም አንድ ረጅም ዶክመንተሪ አለ እያዘጋጀሁት ያለ የችልድረን ኦፍ አፍረን ቀሎ የሚል ዌክ አፕ የሚል ላስት ይር እንዲያው የዲደብሊው የመጀመሪያ ዴቨሎፕመንት ፈንድ ግራንት ነበረ። አምስት ፕሮጀክቶች ሰፖርት ካደረጉት አንዱ እሱ ነው እና ይሄ በእነ አሊ ቢራ የሚታወቀው የአፍረን ቀሎ የመጀመሪያው ሞደርን ኦሮሞ ባንድ ላይ የያዘ የዶክመንተሪ ሀሳብ ነው። አንድ አሁን ሁለት ዓመት ምናምን ኖርታል ስቲል እየሰራሁት ነው ምናምን። ሆፕፉሊ ከአንድ ዓመት በኋላ ዓመት ባልሞላ ጊዜ ውስጥ የሚያልቅ ይመስለኛል። ሶ ስነሳ ሞር የዶክመንተሪ ነገሮች ላይ ነበረ። የትኞቹ ፊልም ፌስቲቫሎች ላይ ተሳትፈው? ላይክ አሁን ሆት ዶክ ኢንተርናሽናል የሚባል አለ። እሱ ኖርዝ አሜሪካ ትልቁ የዶክመንተሪ ፌስቲቫል ነው እና ለእሱ 2011 ላይ ስዊዘርላንድ ቪንተርቱር ተጋብዤ ፊልም ልንሰራ ሄጄ ነበረ። ከዛ በኋላ አይ ቲንክ ዙሪክም ነበር። ሶ አሁን እንደ ፊልም ሜከር አይ ቲንክ ሁለቱም ነው የምሰራው። እነዚህ ፊክሽኖችንም እሰራለሁ ዶክመንተሪም እሰራለሁ። የእድሜ ማምሻህ እንዴት ነው እንዲሆን የምትፈልገው?
ወደ እግዚአብሔር እድሜ ጤና ከሰጠ 60ዎቹ 70ዎቹ ላይ ደረስኩ። አይ ገና ነው ግድ የለም። እንዴት ነው መሆኑ ትፈልጋው? አርት ላይ ሊትሬቸር ላይ እና እንደዚህ አይነት ነገሮች ላይ የሚጠቅመው እድሜ መጨመር በአንጻሩ ብስለትን ይጨምራል። ከዛ ጋር ተያይዞ ማለት የምትፈልጊውን የምታደርጊውን ነገር እንትን ያደርጋል። ሶ ለእኔ 70 ዓመትም ስቲል ታይም ቱ ሜክ ፊልም ሌት አይደለም ለመስራትም ለማሳየትም አሉን ስኮርሴሲ ምናምና ሌሎቹም ትልቆች ፊልም ሰሮች ስቲል ዴ አር ሜኪንግ ፊልምስ። ሶ ምለልጅ ነው የሆነ እንደ እድል ሆኖ ሪታየር የምታደርጊበት ስራ አይደለም። ሜይ ቢ ነው ሞር ከዛም በላይ ልትሰሪበት የምትችይው ነው። እና አያሳስበኝ እንደዛ ይሰማል ይመስለኛል። በጣም የሚገርም ጨዋታ ነው ያደረግነው። በጣም ደስ ብሎኛል። በፋና ቀለማት ዛሬ ህይወት አየን፣ ስራ አየን፣ የሰዎችን ምርጫ የመወሰን አቅም በወሰኑት ነገር ላይ ደግሞ የመሄድ ጉልበትን ተመልክተናል። ድርብድል አሰፋ ጸሐፊ ነው፣ ዳይሬክተር ነው። በዚህ ቀደም በነበረ ስራው ደግሞ በአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ እና ዓለም አቀፍ ግንኙነት የትምህርት ክፍል ውስጥ መምህር ነበር። አሁን ደግሞ በምርጫው በፊልሙና በተከታታይ የቴሌቪዥን ድራማዎች እናውቀዋለን። ከህይወቱ ካለፈበት መንገድ ከእምነቱ አካፍሎናል። ለዚህ በጣም ደስ ይለኛል፣ ክብርም ይሰማኛል። እናንተ የተወደዳችሁ ተመልካቾቻችን ከኛ ጋር ስለነበራችሁ፣ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ቀን ይሁንላችሁ።